ሃይ ጋይስ ሊዮኔን ከሊዮ ቪኤፍክስ ዛሬ እንግዲህ የአይክሎን ስሪዲ ሶፍትዌር አዲስ ትምህርት እንጀምራለን ይህም ትምህርታችን በክሬሽን ላይ የሚያተኩር ነው ወይም በመፍጠር በዚህ በሶፍትዌሩ ስር ሴት በመባል ይታወቃል ኮንቴንት ላይ ከሄዳችሁ በኋላ በአራተኛ ደረጃ የምናገኘው የዛፍ ምስል የሚመስል ያለው እሱ ሴት ቴምፕሌት ነው ሴት ቴምፕሌትን ከፍተው? ስንጫ ነው በሴት ቴምፕሌት ፕሮፕ እናገኛለን ማለት ነው ትሪ እናገኛለን ግራስ እናገኛለን ፓርቲክል እናገኛለን ተርዌን እናገኛለን ወተር ስካይ እና ሞሽን ፓዝ እናገኛለን እነዚህን ነው እንግዲህ በዝርዝር በሚቀጥሉት መጪው ሳምንታት የምንመለከተው ይሄንን ነው እንግዲህ እንደተቻለ መጠን ፈጠን ፈጠን እያረቁ ትምህርቶቹን አፕሎድ አደረግላችኋለሁ እናንተም ተከታተሉ ከዛ በኋላ ቀስ እያለን ወደ አድቫንስ መግባት እንጀምራለን ይህንን ትምህርቶች እንደጨረስን እዚህ ሴት ላይ የምናገኘው ፕሮፕ ነው ፕሮፕ ከዚህ በፊት አይተናል ስሪዲ ብሎክ መጀመሪያ አካባቢ ጎጆ ፈጥሬ ያሳያችሁ እነዚህን ስሪዲ ብሎክ በመጠቀም ነው የተለያዩ ብሎኮችን በመጠቀም ስለዚህ ፕሮፕ ውስጥ የተለያየ ይገኛል ቁሳቁሶች ነው የሚገኙት ትሪ ውስጥ ደግሞ የሚገኙት ዛፎች ናቸው የተለያዩ ዛፎች አሉ እነዚህን እንዴት እንደምንተክልም እናያለን ማለት ነው ግራስ ውስጥም የሚገኙት አበባና ሳሮች ነው እነዚህን አበባና ሳሮች እንዴት በሲናችን ውስጥ መትከል እንደምንችል ምን ያህል ብዛቱን እንዴት ቀላቅለን እነዚህን አበባ መትከል እንደምንችል እናያለን ፓርቲክል የተለያዩ ነገሮችን ያጠቃላል እንደምታያቸው እዚህ ጋር ባብል አለ የተለያዩ ኢፌክቶች አሉ ስቴጅ ላይቶች አሉ እንደምንመለከተው ማለት ነው የተለያዩ ኢፌክቶች አሉ እሳት አለ የጀት አለ ፋውንቴን ወተር አለ ዝናብ አለ የውሃ ነጠብጣብ ከውሃ ጋር ሲገናኝ እንዴት አድርገን እንደምንሰራ እነዚህ ሁሉ ኢፌክቶች ናቸው ዝናቡ ነጠብጣብ መሬት ላይ ሲሆን ከመሬት ላይ እንዴት እንደሚፈናጠቅ ዝናቡ ማለት ነው የተለያዩ ነገሮችን እነዚህ ሁሉ አጠቃሏል እነዚህን እንዴት እንደምንጠቀም እናያለን ወደፊት አድቫንሱ ላይ ስንሄድ ደግሞ የራሳችንን ፓርቲክል በሌላ ሶፍትዌሮች ክሬት አድርገን እንዴት እዚህ ውስጥ ማስገባት እንደምንችልም እናያለን እንደገና ደግሞ ቴሬን አለ ቴሬን ያው ምድር ነው የተለያዩ ተራሮችን ድንጋዮችን መሬቶችን በሌላ ሶፍትዌርም ሰርተን ወደዚህ ማምጣት እንችላለን ሌላ ሶፍትዌሮች ካሉን ስሪዲ ሶፍትዌር የሚሰሩ የተለያዩ ቴሬኖች የሚሰሩ የተለያዩ መሬት የሚሰሩ ሶፍትዌሮች ከነሱ ላይ ሰርተን ወደዚህ አስገብተን መጠቀም እንችላለን እንደገና ደግሞ የተለያዩ ያሉንን የራሳችንን ተራሮች መጠቀም እንችላለን ማለት ነው እነዚህን ተራሮች አስገብተን ያላቸውን ከፍታና ዝቅታ መቃየር እንችላለን እነሱንም እናያቸዋለን እንዴት መቃየር እንደምንችል እንደገና ደግሞ ሌላው ደግሞ ውሃ ነው የተለያዩ ውሃዎች አሉ ባህር አለ እንደገና ደግሞ ወንዝ አለ እነዚህን የመሳሰሉትን እንዴት እንደሚሰሩ ፍጥነታቸው የዌቡ ፍጥነት እንዴት እንደሆነ ቀስ ያለ ነው ቀዝቀዝ ያለ ነው ወይስ በንፋስ የሚንቦራጨቅ ውሃ ነው በጣም እየፈጠነ የሚሄድ ወንዝ ነው ወይስ ቀስ ብሎ ሚሄድ ወንዝ ነው እነዚህ ሁሉ እዚህ ወተር ውስጥ የሚጠቃለል ነው እስካይ ደግሞ ሲናችን ውጭ ያለው የስካዩ መልክ የሰማዩ መልክ ምን አይነት ነው የሚለውን የምንፈጥርበት ቦታ ነው የተለያየ አይነት ሰማይ አለ እንደምትመለከቱትን የራሴ የፈጠረ እንደገናም ደግሞ አብሮት የሚመጣም አለ ማለት ነው ከዛ ቀጥሎ የምናገኘው ሞሽን ፓዝ ነው ሞሽን ፓዝ በዚህ በአኒሜሽን ውስጥ በጣም ትልቅ ሚና ያለው ነው ይሄ ሞሽን ፓዝ እያንዳንዱ አክተራችን አሁን ካሜራችን ለምሳሌ ሰርክል የሄደ አክተራችንን መሀል ብናስቀምጠው እዚህ ሰርክል ውስጥ ካሜራችን በዙሪያው የሄደ እንዲቀዳ ከፈለግን እዚ ሞሽን ፓዝ ላይ ካሜራችንን አታች እናደርጓለን እና እያይዘዋለን ካያያዝ በኋላ ካሜራው እየተሽከረከረ ፓዙን ተሽከርክሮ ሰውየውን እንዲቀዳው ማድረግ እንችላለን በዚህ መልኩ አክተሩም እንዲሽከረከር ማድረግ እንችላለን አሁን ልጆች የመዋለ ህጻናት አይነት ልጆች እየተጫወቱ እየተሽከረከሩ የሚዞሩ ቢሆኑ ልጆቹ ተቀምጠው አንዱ እየዞራቸው ማረቤን ያያቸው አይነት ነገር ቢሆን ለምሳሌ አክተሩ ይህንን ሰርክሉን ይዞ እንዲዞር ማድረግ እንችላለን ማለት ነው አክተሩ ይህንን ፓዝ ብቻ እየተከተለ እንዲጓዝ ማድረግ እንችላለን እነዚህ ሁሉ የተለያዩ አብረው ከሶፍትዌሩ ጋር የመጡልን ፓዞች ናቸው እዚህ ጋር ፔንታጎን አለ ስታር አለ ትሪያንግል አለ እኛም ደግሞ የራሳችንን ፓዝ ክሬት ማድረግ እንችላለን የፈለግነውን አይነት ፓዝ ክሬት አድርገን በፓዛችንን አክተራችን ተከትሎት እንዲጓዝ መብራታችን ይህንን ፓዝ ተከትሎ እንዲንቀሳቀስ እንዲሁም ደግሞ ካሜራችን ይህንን ፓዝ ተከትሎ እንዲጓዝ ማድረግ እንችላለን ማለት ነው ስለዚህ እንግዲህ መፍጠር ወይም ሴት የሚለው በዛፍ ምስል የምናገኘው በኮንቴንታችን ስር በዛፍ ምስል የምናገኘው እነዚህን የሚያጠቃልል ነው እንግዲህ በሚቀጥለው ትምህርታችን ከፕሮፕ ጀምረን ሁሉንም በዝርዝር ወደ ታች መልከት እንጀምራለን ወደ ውስጥ ገብተን በጥልቀት እናየዋለን እንግዲህ በሚቀጥለው ትምህርታችን እስከምንገናኝ ደናቆዩ ፕራክቲስ አድርጉ እነዚህ ላይ ገብታችሁ እንደገና ደግሞ ከዚህ በፊት ላላገኙ ሰዎች ይህንን እንዲያገኙ ፌስቡካችሁ ላይ ሼር አድርጉ ሰብስክራይብ ያደረጋችሁ ደግሞ ሰብስክራይብ አድርጉ ዩቱብ ቻናል ላይ አዲስ ቪዲዮ አፕሎድ ሳረግ እንዲመጣላችሁ እንግዲህ እስከሚቀጥለው ትምህርት እስከምንገናኝ ደናሰንብቱ ጋይስ ባይ ጋይስ ባይ